እሺ አመሰግናለሁ ያው እንደምታወቀው እነዚህ ጸረ ሰላም ኃይሎች መጀመሪያ ከሐምሌ 19 ጀምሮ ጉባ ላይ ነው የጀመሩት ከጉባ መከላከያ ኃይልና ሌሎች መንግስት አካላት ስራ በጥሩን የተበቅንጅ ሲሰሩ ወደ ወንበራ ነው የሄዱት ከዛ ወደ ቡለን ነው የገቡት ጳጉሜ አንድ አካባቢ ቡለን ላይ ነው የሄዱት ኤፓር የሚባል ቦታ ላይ ኤፓር አይጋሊ ዶቢ አቆንቲና ጊዝጎጅ ጎጅ ኮንሺ የሚባሉ ቦታዎች ላይ ወደ 847 ሰዎች ተፈናቅሏል በቤተሰብ ደረጃ ወደ 2285 ሰዎች ተፈናቅለው ነው ቡለን 01 እና 02 እንደዚሁም ዶቢ አካባቢ ሰፍሮ ነው ያሉት ማለት ነው ወንበራ አካባቢም እንደዚሁ ሳንቂ ጎጥ ኤበጅ ገሰንገሳና ቆንጮ ነው የሚባለው እንደዛ አካባቢ ወደ 707 አባወራማወራ ወደ 3338 አካባቢ የሚሆኑ ሰዎች ተፈናቅለው ነው ያሉት ማለት ነው በአጠቃላይ ቡለንና ወንበራ ላይ በአሁኑ ጊዜ 5638 የቤተሰብ አባላት ነው ተፈናቅለው ያሉት ማለት ነው ከመንግስት ሳፊር ይብርብ ነው እየተደረገ ያለው የጸጥታ አካላት እንዳለ ሆኖ በእለት እርዳታ ሳፊር ይብርብ ነው እየተደረገ ያለው በዚሁም ወንበራ ላይ ወደ 2000 ወደ 220 ኩንታል እና ወደ ቡለን ላይ 180 ኩንታል አካባቢ ሊደረሰላቸው በአጠቃላይ 400 ኩንታል ወዲያውኑ በሶስት ቀን ባልሞላ ጊዜ ውስጥ ሄዶ በአሁኑ ጊዜ እየተሰራጨ ነው ያለው ይሄ በቂ አይደለም አሁንም ከፌደራል ወደ 576 ኩንታል እየመጣላቸው ነው እንደዚሁም ምግብ ነክ ያልሆኑት ከፌደራል በሁለት መኪና ሙሉ መጥቶ እነዚህ ኪችን ሴት የሚባሉ የእጅ መታጠቢያ ሳህኖች ብርድ ልብሶች ሌሎች ምንጣፎችም እየመጣላቸው ነው ያለው ከዚህ ጎን ለጎን ለኤንጂዎች እያስተዋወቅን ነው ያለ ነው ለህፃናት ተጨማሪ ምግብ አልሚ ምግብ ማለት ነው እንዲደርስላቸው እየተሰራ ነው ያለው ወደ 25000 ህዝብ ወደ ቤቱ ተመልሷል የሚል በቴሌቪዥን ሰምተን ነበርና ወደ ቤታቸው ተመለሱ ተብለው የተባለው አዎ እሱ ከመከላከያ ነበር የተላለፈው ሰዎች ግን ግንዛቤ ያልያዙም ነበር ብዙ ሰዎች ኮንፊውዝድ የሆኑበት ሁኔታ ነው ያለውና እሱ ላይ ግንዛቤ መወሰድ ያለበት 17881 መጀመሪያ 2011 አካባቢ ተፈናቅሎ አማራ ክልል የነበሩ 10000 በላይ የሚሆኑ ደግሞ ከውስጥ ከወረዳ ወደ ወረዳ የተፈናቀሉ እና የተመለሱ በትክክል ከ25000 ሰዎች በላይ ወደ ቀያቸው የተመለሱበትና እዛ ቀያቸው ላይ ሆኖ ድጋፍ እየተደረገላቸው ነው ያለው በመንግስትም መንግስታዊ ያልሆኑ ድርጅቶችም እሄ 25000 በላይ የተባለው የ2011-12ን ጨምሮ ነው እና በዚህ ግንዛቤ መወሰድ አለበት ያውኖቹም ቢሆን እርቀ ሰላም ኮንፈረንሶች እየተደረጉ ነው አሁን የገበላነት እየተሰራ ነው ሰዎች በካምፕስ ብዙ ጊዜ እንዲቆዩ አይፈልግም ባሉበት ሆኖ ያው ሰዎች ተጎድተዋል ንብረታቸው ወድሟል መንግስት እሱን የመስራት ኃላፊነት አለበት ይሰራል ግን ሰዎች ወደ ቀያቸው መመለስ ያለባቸው ይሄ የመጀመሪያ ቀኑ ነው አሁን ምን ገልጸው 6638 ሰው ወንበራና ቡለን ላይ የተፈናቀሉት በቅርብ ጊዜ ወደ ቀያቸው ይመለሳሉ የሚል ተስፋ አለን እየተሰራበትም ነው ያለው አሁንም እየተመለሱ ነው ያሉት ማለት ነው